ኢትዮጵያ እሰበስባለሁ ብላ ያቀደችውን ግብር ሙሉ ለሙሉ የሰበሰበችበት አመት እንደሌለ ይነገራል። በየአመቱ በቢሊየን የሚቆጠር ብር ወደ መንግስት ካዝና ሳይገባ ካጭበርባሪዎች እጅ ቀርቷል። የገቢዎች ሚኒስቴር ከአመት አመት ይህን ችግር ለማስወገድ የተለያዩ እርምጃዎችን ቢወስድም አሁንም የሚፈለገውን ያህል ለውጥ ማምጣት አልተቻለም። በ2010 ሀገሪቱ መሰብሰብ ከነበረባት ግብር 50 ቢሊዮን ብር ያህል አልተሰበሰበም። በተያዘው አመት ደግሞ የ15 ቢሊዮን ብር ጉድለት እንዳለ ሰምተናል። በቅርቡ ጠቅላይ ሚኒስትር አብይ አህመድ በተገኙበት የተጀመረው የግብር ንቅናቄ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ የሚል መሪ ቃል ነበረው። በንቅናቄው መጀመሪያ ላይ ዜጎች ለሀገራቸው የሚገባውን ግብር ካገኙት ላይ የመክፈል ግዴታ እንዳለባቸው ተነግሯል። መንግስትም ከዚህ በኋላ ግብር በአግባቡ የማይከፍሉትን አይታገስም ተብሏል። ታዲያ ዜጎች መብታቸውን ከመጠየቅ አልፈው ግዴታቸውን ለመወጣት የሚያስችላቸው የግንዛቤ ደረጃ ላይ እንዲደርሱ ለማድረግ በሚኒስቴር መስሪያ ቤቱ በኩል ምን እየተሰራ ነው? በተለይም ዜጎች በደረሰኝ የመግዛት ልምዳቸውን እንዲያዳብሩ ለማድረግ የታሰበው ነገር ምንድን ነው ስንል በገቢዎች ሚኒስቴር የኮሚኒኬሽን ጉዳዮች ዳይሬክተር የሆኑትን አቶ አዲሱ ይርጋን ጠይቀናል። ማህበረሰቡን ጠያቂ ማድረግ መቻል ላይ አላማ አድርገን እየሰራን ነው ያሉን አቶ አዲሱ ተቋማችን በከፍተኛ ለውጥ ውስጥ ይገኛል። ይህን የውስጥ ለውጥ ውጤት የምናረጋግጠው ደግሞ ህብረተሰቡ ለሚገዛው ዕቃ ደረሰኝ መጠየቅን ባህል ሲያደርገው ነው ብለውናል። እያንዳንዱ ማህበረሰብ ግን በዚህ ንቅናቄም ውስጥ አቺቭ ማድረግ የምንፈልገው እኛም እየሰራን ያለ ነው፣ ማህበረሰቡ ጠያቂ እንዲሆን ነው። መብቱን አሁን እየጠየቀ ነው። በለውጥ ውስጥ ነው ያለ ነው። ይሄ መስሪያ ቤት በጣም በአቅም እንዲደራጅ እየተደረገ ትላልቅ የሪፎርም ስራዎች ተሰርተዋል። ገቢዎች ሚኒስቴር በሚኒስቴር ደረጃ እንዲቋቋም ተደርጓል። ጉምሩክ በኮሚሽን ደረጃ ጉምሩክ ኮሚሽን ተቋቁሟል። የጉምሩክ ስራውን ገቢም ወጪም ላይ የጉምሩክ ስርዓቱን ፈጽሞ የሚካሄድበት የራሱ ስርዓት ሪፎርም ተደርጎለት በትልቅ አቅም እየተንቀሳቀሰ ነው። ሚኒስቴር መስሪያ ቤቱ የሀገር ውስጥ ገቢን ለማሳለጥ በጣም በትልቁ እየተንቀሳቀሰ ነው። ቅርንጫፍ መስሪያ ቤቶች ላይ አመራሮችን በመቀየር ሰራተኛ ድረስ ፈጻሚ ድረስ ሪፎርም አድርጎ በተሻለ መታደስ እየተንቀሳቀሰ ይገኛል። ይሄ የውስጣችን ነው። ከውጭ ደግሞ ማህበረሰቡ ጠያቂ ነው። መብቱን እንዲደረግልኝ ብሎ እንደሚጠይቀው ሁሉ በየትኛውም የንግድ ልውውጥ ውስጥ በሚሸጥበትም በሚገዛበትም ሰዓት ቢያንስ ሚኒመም ሪኳየርመንት ደረሰኝ የሚጠይቅ የምጠይቀው ደረሰኝ እኔ ለሀገሬ ግብር እንደከፈልኳት ይቆጠራል የሚል ሀሳብ በአይምሮ ውስጥ መፍጠር ከቻለ ይሄ ደግሞ በጣም ትልቅ የሆነ ለሀገር የማሰብ የሞራል ልዕልና ደረጃ ነው እና አንዳንድ ጊዜ ሌባ የሚበረታታበት እንደዚህ አይነት ደግሞ ትልቅ ሀገራዊ እንትን ያላቸው የሚሸማቀቁበት አይሆንም። ጊዜው የዚህ አይደለም። ግብር ከፋዩ ማህበረሰብ ሐሰተኛ ደረሰኞችንና ሰነዶችን በመጠቀም የሚፈጽመው ማጭበርበር ዋነኛው ችግር ቢሆንም ገዢዎች መጠየቅ የሚገባቸውን ያህል አለመጠየቃቸው አሁን ላለው የግብር በአግባቡ አለመሰብሰብ ምክንያት እንደሆነ ዳይሬክተሩ ነግረውናል። ይሁንና በሀገራችን ያለው የገቢ አሰባሰብ ስርዓት ጠባብ መሆን ችግሮቹ ነፍስ እንዲዘሩ ያደርጋቸዋል ይላሉ አቶ አዲሱ። ሁሉንም ግን ጠቅሎ የሚይዘው የአስተሳሰብ የሰዎች የንግዱ ማህበረሰብም የገዢውም የሻጩም ሀሳባችን ለሀገር ያለማሰብ የሞራል ውድቀት ነው። እንደዚህ አይነት የመቀሸቡን የስወራውን የሀሰተኛ ሰነድ የሚጠቀመው ሰው ጀስት የሞራል ላው ደረጃው በምን ደረጃ እንደሆነ ማህበረሰቡ ማሰብ ይችላል። እና በጣም ጠባብ የሆነ የገቢ መሰብሰብ ስርዓት ነው ያለን እዚች ሀገር ላይ በጣም ብዙ በጣም በብዙ ልንቆጥራቸው የምንችል የንግድ እንቅስቃሴዎች ይካሄዳሉ። ከዚህ ካለው ሀገር ኢትዮጵያን የምታገለ ሀገር ውስጥ ከሚንቀሳቀሰው የንግድ እንቅስቃሴ ውስጥ ምን ያክሉ በትክክል ታክስ ፔየር ነው ብለሽ ስታይ የለም። ስለዚህ ወደዛ ስርዓት ውስጥ እንዲመጣ ማድረግ ባለፈው ታህሳስ 12 በተደረገው ሀገር አቀፍ የግብር ንቅናቄ ማስጀመሪያ ላይ ጠቅላይ ሚኒስትር አብይ አህመድ ግብርን በወቅቱ አለመክፈል፣ በተጭበረበረ ደረሰኝ መነገድ፣ ያለ ንግድ ፈቃድ መስራት፣ ባለስልጣናት ላይ ተደግፎ በህገወጥ ንግድ ላይ መሰማራት፣ ግብርን መሰወር፣ የኮንትሮባንድ ንግድና ሙስና የግብር ስርዓታችንን በካቴና እንዳሰሩት ሁሉም ሰው ሊያውቀውና ሊዋጋው ይገባል ማለታቸው ይታወሳል። ጠቅላይ ሚኒስትሩ በዚያን ጊዜው ንግግራቸው ሁሉም ዜጋ ግብሩን በመክፈል ሀገራዊ ግዴታውን እንዲወጣ ማሳስበዋል።